Woman Batena, Woman Batena, Woman Batena, Woman Batena, Woman Batena. በሁላችንም ኩሽና ውስጥ የሙጥኝ ብሎ ቤተኛና የህይወታችን አንዱ አካል የሆነው በውስጡ በያዘው ሰልፈር ምክንያት ሲላጥ እንባ በእንባ የሚያደርገው ሽንኩርት ከምግብነት ባለፈ እጅግ በጣም በርካታ እጅን ባፍ የሚያስጭኑ ጥቅሞች እንዳሉት ስንቶቻችን እናውቃለን? በመካከለኛው ዘመን በተለይም አውሮፓውያን ሽንኩርትን የቤት ክራይና የአንዳንድ ሥራዎች ክፍያ መክፈያ አድርገው እስከ መቀበል እንደሚደርሱና እንደ ቁስ መግዣ ገንዘብ ጭምር አገልግሎት ይሰጥ እንደነበረ ከታሪክ ማህደሮች የተቋደስናቸው መረጃዎች ይጠቁሙናል። ጉንፋንን ለመከላከልና ለመዳንም ሽንኩርትን መጠቀም በዘመናዊ ሐኪሞች ሳይቀር እስከ መታዘዝ የሚደርስበት ጊዜ እንደነበረ የታሪክ ማህደር የሚያወሳን ሲሆን፣ ታዲያ ምንም እንኳን አሁን ላይ በሳይንሱ ዓለም ተዘጋጅተው ለተለያዩ ችግሮች ታስበው የሚውሉ የኬሚካል ምርቶች ጥቂት ባይሆኑም እነዚህን በቀላሉ ቤት ውስጥ ለመተካትና በተፈጥሯዊ መንገድም መፍትሄዎችን ለማግኘት ከተፈለገ ሽንኩርት ለተለያዩ አይነቶች በርካታ ጠቀሜታዎች ከሚውሉት መሃል ቀዳሚውና ተመራጩ ሊሆን እንደሚችል ስለ ሽንኩርት የጻፉና የተመራመሩ የዘርፉ ሊቆች እጅ ከምን ስንላቸው እነሆ ብለውናል። ስለ ሽንኩርት ከተጻፉና እጅግ አስደናቂ ሆነው ከሰፈሩት መካከል ጥቂቱን አጠር ባለ መልኩ ላጋራችሁ። አንደኛ፣ ሽንኩርትን በእግር ላይ ማስቀመጥ። ሽንኩርትን በእግር ላይ በማስቀመጥና ሸፍኖ ማሳደር በአንድ በኩል በሰውነታችን ውስጥ የሚገኙ ቆሻሻዎችን በእግራችን በኩል ለማስወገድ እንደሚረዳ ጥናቱን ያጠኑ የሕክምና ባለሙያዎች ምስክርነታቸውን የሚሰጡ ሲሆን፣ በሌላ በኩል ደግሞ በከባድ ቅዝቃዜ ወቅትም ሽንኩርትን በእግር ላይ ማድረግ በእግራችን አካባቢ ከፍተኛ የደም ዝውውር እንዲኖርና በዚህም ምክንያት ሙቀት እንዲፈጠር ለማድረግ እንደሚያስችልም በዘርፉ ላይ ያሉ ጠበብቶች ይገልጻሉ። ለዚህም የሚጠበቀው ሽንኩርቱን በመቁረጥ በእግር ላይ ማድረግና በቀላሉ ካልሲ አድርጎ መተኛት ብቻ እንደሆነም ይናገራሉ። ሁለተኛ፣ ለፀጉር እድገትና ለቆዳ ጥራት። የሽንኩርት ሌላኛው ጠቀሜታው ያለቀና የሳሳ ፀጉርን መመለስ ሲሆን፣ በሽንኩርት ውስጥ ያለው ንጥረ ነገር ፀጉርን ለማፋፋትና ለማሳደግ አይነተኛና ተወዳዳሪ የሌለው እንደሆነ ይነገርለታል። በተጨማሪም ይላሉ ስለ ሽንኩርት ጠለቅ አድርገው የጻፉ የዘርፉ ተመራማሪዎች፣ እንዲያውም ኬሚካል የተቀላቀለባቸው የፀጉር ምርቶችን ከመጠቀም ይልቅ የሽንኩርት ውሃን መጠቀም የተሻለ እንደሆነ ይናገራሉ። ከዚህም ባለፈ ሽንኩርት በፀሐይ ሙቀት ምክንያት በሰውነታችን ላይ የሚከሰት ጠባሳ መሰል ምልክቶችንም ጭምር ለማጥፋት አሊያም ለማስለቀቅ የሚረዳ መሆኑን ባለሙያዎቹ በልበ ሙሉነት ይናገራሉ። በፀሐይ አማካኝነት በልዩነት የተቃጠለ የሚመስለው የሰውነታችን ክፍል ላይ ሽንኩርትን ማስቀመጥና ማሸት እሬትን ከመጠቀም ቀጥሎ በተፈጥሯዊነቱ የሚመከር በፍጥነትም የተጠበቀውን ያህል ለውጥ የሚያመጣ መሆኑን የሕክምና ባለሙያዎች በተለያዩ አጋጣሚ የተናገሩትና የጻፉት ሀቅ ነው። ሶስተኛ፣ ለእንቅልፍ ችግር። በቂ እንቅልፍ ማግኘት ከአዳራችን በዘለለ ውሏችንን የማስተካከል አቅም እንዳለው እሙን ቢሆንም ብዙዎች ግን በተለያዩ ምክንያቶች በእንቅልፍ እጦት ሲቸገሩ ማየት የተለመደ ነው። ታዲያ ለእንቅልፍ እጦት ችግሩ ቁራሽ ሽንኩርት መሆኑ ሳበስራችሁ እጅጉን በመደመም ነው። ይህንን ችግር ያለምንም መድኃኒትና ያለምንም የጎንዮሽ ጉዳት ለመቅረፍ ከተፈለገ ሽንኩርት ቀዳሚው ነገር እንደሆነ ይነገራል። ሽንኩርት በውስጡ በቂ አሚኖ አሲድ በመያዙ ምክንያት በመቆራረጥ አሊያም በመክተፍ በአልጋችን አካባቢ ካስቀመጥነው ሰላማዊ እንቅልፍ ማግኘት እንደምንችል በዘርፉ ጥልቅ ምርምር ያደረጉ ሊቆች በልበ ሙሉነት መረጃውን ጀባ ብለውናል። አራተኛ፣ እንስሳትና ሽንኩርት
የሽንኩርት ሽታ የሚለቀው ሰልፈር በተለይ ከሰው ጋር ከፍተኛ ቁርኝት ያላቸው ውሻና ድመትን ጨምሮ እንስሳትን እንዲርቁ የሚያደርጋቸው ሲሆን ይሄም በቤት ውስጥ ዕቃ በመነካካትና በማበላሸት የሚያስቸግር ውሻ ወይም ድመት አሊያም ደግሞ ሌላ እንስሳ ካለ ለማስቆም በተደጋጋሚ የሚያጠፉትን ወይም የሚያበላሹትን ዕቃ ሽንኩርት በመቀባት ማስቀመጥ ጠቃሚ መፍትሄ እንደሆነ ይነገራል። በለመዱት አኳኋን ወደ ዕቃው ለመቅረብ ባደረጉት ቅስፈት የሽንኩርቱ የሚያቃጥል ሽታ የሚያስደነግጣቸው ሲሆን በዚህም ሽንኩርት ደግሞ እንዳይደርሱበት የማድረግ አቅም እንዳለው ተመራማሪዎቹ መረጃውን አጋርተውናል። ይህ ብቻ ሳይሆን ሽንኩርት በመኝታ ክፍል ውስጥ ቆራርጠው ማስቀመጥ ትንኝንና ቢምቢዎችን ከመኝታ ክፍል ውስጥ ለማባረር የሚጠቅም ሲሆን የተከተፈ ሽንኩርት በቃ አድርጎ አልጋችን አካባቢ በማስቀመጥ በመኝታ ወቅት ጉንዳንና ሌሎችም ነፍሳትን ሳይቀር ከአልጋችን አካባቢ ድራሻቸውን እንዲጠፉ የሚረዳ ተወዳዳሪ የሌለው እንደሆነ ባለሙያዎቹ አሁንም ይናገራሉ። በተጨማሪም በቢምቢ ወይም በትንኝ የተነደፈ የሰውነታችን ክፍል የማቃጠልና የማሳከክ ስሜት አልፎም ጠባሳ ወደ መፍጠር እንዳይሄድ ለማድረግ የተነደፈውን አካባቢ በተላጠ ሽንኩርት ማሸት ፈጣንና ፍቱን መፍትሄ ሊሆን እንደሚችል ስለ ሽንኩርት ተመራመርን ያሉት አሁንም በልበ ሙሉነት ይናገራሉ። አምስተኛ፣ አላስፈላጊና መጥፎ ጠረንን ለማጥፋት። ምንም እንኳን ሽንኩርት በራሱ ከበድ ያለ ጠረን ቢኖረውም በክፍል ውስጥ የሚገኙትን የትኛውንም ጠረን ያላቸው ነገሮችን ሽታ ለማስወገድ የሚረዳ ሲሆን በዚህ ሂደትም የራሱ ጠረን የሚጠፋ በመሆኑም ክፍሉ ጤናማና የተለየ ሽታ ያለበት እንዲሆን ለማድረግ ያስችለዋል። ለዚህም የተከተፈ ሽንኩርት ጠረን ባለበት አካባቢ ማስቀመጥ ወሳኝ መፍትሄ መሆኑን የሚነገር ሲሆን የተፈጠረው መጥፎ ጠረንም ሆነ የሽንኩርቱ ጠረን ተያይዘው እንደሚጠፉ ይነገርላቸዋል። በዚህም ምክንያት የተስተካከለ የአየር ዝውውር በክፍል ውስጥ እንዲኖር ለማድረግ እንደሚረዳም ስለ ሽንኩርት ተመራመረን ያሉ ሊቆች ይናገራሉ። ስድስተኛ፣ ለጽዳት ሽንኩርት የትኛውንም አይነት መስታወት ላይ ያረፈን ቆሻሻ ለማንሳት ተወዳዳሪ የሌለው ሲሆን በተላጠ ሽንኩርት የቆሸሸውን መስታወት መጥረግና ከዚያም እርጥበት ባለው ጨርቅ ጠረኑን ማስለቀቅ በቀላሉ የትኛውንም አይነት ማጽጃ ፈሳሽ መጠቀም ሳያስፈልግ በቶሎ ለማጽዳት እንደሚረዳም ይነገራል። ከዚህም ባለፈ የምንገለገለባቸውን የዛጉ ብረት ስሪት ዕቃዎችን ለማጽዳት ሽንኩርትን መጠቀም ፈጣኑ መፍትሄ ሲሆን አስፈላጊው ሂደት አሊያም አጠቃቀሙ ደግሞ የተላጠውን ሽንኩርት በዛገው ዕቃ ላይ በማድረግ ማጽዳትና ለጥቂት ጊዜ መጠበቅ ብቻ እንደሆነ ይገለጻል። ሽንኩርት ለጽዳት ያለው ጠቀሜታ ይሄ ብቻ አሊያም በዚህ የተገደበ አይደለም። የቆሸሸ ጫማንም ለማጽዳት ፈጣንና ወሳኝ መፍትሄም እንደሆነ ይገለጻል። ጫማውን በተላጠው ሽንኩርት በመወልወልና እርጥበት ባለው ጨርቅ መድገም በተለያዩ ምክንያት የቆሸሸና የመነቸገ ጫማን ወደ ቀድሞ ይዞታው አሊያም መልኩ ለመመለስ በፍጥነት ይረዳል። የተከበራችሁ ክቡራን የጤና አዳም ሚዲያ ቤተሰቦች፣ ለዛሬ ሽንኩርትና ጥቅሙን በተመለከተ ያዝኩላችሁን መረጃ በዚሁ አበቃው። በሌላ አዲስ መረጃ እስከምንገናኝ ሰላም።